እንዴት ሰንብታችኋል ውድ ቴሌቪዥን የቤተሰብ ፕሮግራም ተከታታዮቻችን እንግዲህ በዛሬ የቤተሰብ ፕሮግራማችን በህይወት ቲቪ የሚተላለፈው የቤተሰብ ፕሮግራማችን ላይ በተለየ መልኩ ትኩረት ሰጥተን እንድናወራበት እንግዳሜ የጋበዝንበት ርዕስ በተለይም ልጆቻችንን በትምህርት ቤት ረፍት ጊዜ ውስጥ ጊዜያቸው ሰአታቸው እንዴት ማሳለፍ አለባቸው አጠቃላይ የትምህርት ረፍት ጊዜያቸውና የቤተሰባችን ሁኔታ ምን መምሰል አለበት የሚለው ሀሳብ ላይ ነው እንግዲህ ዛሬ በሰፊው ለማውራት እዚህ ስቱዲዮ የተገኘ ነው እንግዳም በመጋበዝ ነው የዛሬውን ሰፋ ያሉ ተከታታይነት ያላቸውን ሀሳቦች የምንጨዋወተው እንግዳይም በማስተዋወቅ እንግዲህ ፕሮግራሙን እጀምራለው እንግዳዬ ለምለም ዘለቀ ወይዘሮ ለምለም ዘለቀ ትባላለች ክርስቲያን አብዛኛው ጊዜ በልጆች እድገት ዙሪያ ላይ የሰራች የፕሮግራም በስልጠናዎች ያደረገች እንዲሁም ደግሞ በልጆች እድገትና ዙሪያ ላይ አድቮኬት የምታደርግ ከሞያም ባለፈ በግሏ የልጆች ሁኔታ አድቮኬተር ናት ባለትዳርና የሁለት ልጆች እናት ናት እንግዲህ በተለይ የዛሬ ፕሮግራማችንን ትኩረት አድርገን ስንነጋገር እሷ ካላት የስራ የሙያ የትምህርት ዝግጅቶቿ አንጻር ማና ብዙ ጊዜ የማናይበትን ሳይድ ወይም ደግሞ አትኩሮት አድርገን ማየት የሚገባንን ነገሮች ነው እንግዲህ የምታመላክተን ያጎደልኩት ነገር ካለ እንግዲህ ትጨምሪልንና ጥይት ነገር እኔ የረሳሁት አንቺን ከማስታወቅ አንጻር የዘነጋሁትም ነገር ካለ እንበልና ወደ ጥያቄዎቻችን ወደ ጭውውቶቻችን እንሄዳለን ምንም በጣም በህይወት ቴሌቪዥን የቤተሰብ ፕሮግራም ስር ጥሪያችንን አክብረሽ ፈቃደኛ ሆነሽ ጊዜሽን ሰውተሽ ደግሞ ለአድማጮች ይጠቅማል የሚለውን ነገር ለማካፈል ስለመጣሽ እግዚአብሔር ይባርክሽ እንግዲህ በተለይ ቅድምም ከካሜራ በፊት እንዳልነው ይሄ ልጆች በጋው እንግዲህ ረጅም የትምህርት ዘመን ነው ልጆቻችን ሩቲን ውስጥ ይሄ ወይም ደግሞ እለት ተለት ጥድፊያ ውስጥ የምንሆንበት ጊዜ ስለሆነ ብዙ ጊዜ አንዳንድ ነገሮችን እንዘነጋቸዋለን እና ክረምቱ ግን ቁጭ አርጎ ጊዜ ስለሚሰጠን ልጆቻችን በቤት ስለሚያርፉ ለመተያየትና ቆም ብለን ለማሰብ ፋታና ትንፋሽም ጭምር የሚሰጠን ስለሆነ እዛ ፋታ ላይ ምን እንስራ የሚለውን ነገር በጣም ግድ የሚለን ነው ትምህርት ተዘጋ ምንለው ብቻ ስላሉ እንግዲህ ትንሽ ስለ ልጆች የክረምት ረፍት እንደ መግቢያ ሀሳብ ልበልና ወደ እንትናችን ሄዳለን የመጨረሻው የትምህርት ቤት ደውል ሲደወል የትምህርት ቤቱ ማብቂያ ላይ የክረምት ረፍታቸውን በጉጉት የጠበቁ ተማሪዎች ላይ የደስታ ማዕበል ነው የሚፈሳው ውፍ ትምህርት ተገላገል ነው ከሚለው ጀምሮ ነው ዝያ ይላል ግን ይሄ የተመኙት ረፍት የልጅነት ደስታን ሙሉ በሙሉ ያጎናጽፋቸዋል ይ ያ ትምህርት ቤት ላይ ነበር ያስብላችኋሉ እንዲል የሚያደርገው እንግዲህ በዛ እረፍት ሰዓት ላይ በዛ ፖዝ በሆነው ጊዜ ላይ ምንንስራ የሚሉበት ነው ደስ ይላል እውነት ነው ጠዋት ተነስተው አይጣደፉም ጠዋት ተነስቶ ቤተሰቡ ትርምስምስ እያለ አደለም የሚሆነው ወርክ የለም ክላስ ወርክ የለም የፈተና ጥናት የለም ለጊዜው ማለት ነው እና ክረምት እንደዚህ ነው አስደሳቸው ነው በቃ የመጨረሻው ብለው የሚሉት ነው እንደተደሰቱት የሚያገኙት ነው ወይ ብለን ለማለት እንግዲህ ያንን ጊዜ እንዴት እንመልከተው የሚል ነው እንደ መግቢያ የክረምት ረፍት ሁኔታ እንደ ማህበረ ኢኮኖሚያዊ ደረጃቸው ወይም ደግሞ ቤተሰቡ እንዳለው ወይም ከተማ ገጠር እያልን እንደ ደረጃው የከተማ የገጠር አውዳለው የቤተሰብ አይነትና ስብጥር ፋሚሊ ዳይናሚክሱ ራሱ የክረምት ረፍትን እንዴት ነው የሚያስተናግደው የሚለው ይላል እስከ በጋ እየፈጋ ከትምህርቱ ጋር እየደከመ የሚኖር ልጅ ክረምትም ለሱ ተመሳሳይ ነው እንዲያውም ሞር ትንሽ ጫናው የሚበዛበት ጊዜ ነው ትምህርት ቤቱ የሚገላግለው ስለዚህ ይሄ ሁሉ ጊዜ ስለ ክረምት ረፍታቸው ስናውራ ይሄ እንትናቸውን ሶሽ ኢኮኖሚኩ ምንድን ነው ፋሚሊ ዳይናሚክስ ወይም ቤተሰብ ስብጥሩ ምን ይመስላል አኗኗሩ አውዱ ምንድን ነው ቅድም እንዳልኩ ገጠር ከተማ የሚለው ነገር ይወስነናል ያም ሆኖ ግን ኮመን ያደርገን ብዙ ነገሮች አሉ በገጠር አካባቢ የቤት ስራዎችን ይሰራሉ እርሻ ያደርጋሉ እንስሳ እርባታቸውን ይቀጥላሉ ታናሽ ታላቅን መንከባከብ የመሳሰሉት የተለመዱ አሉ የተገደበ ነው የመዝናኛ እንቅስቃሴው ከከተማ እንግዲህ ወጣ ስንል በተለይም ወደ ገጠሩ ሲካሄድ ነው እና ማህበረሰቡ ላይ የተለያዩ ተግባራትን ያደርጋሉ ከተማ ላይ ትንሽ የተሻለ ነገር አለ ያም የትምህርት ማበልጸግ ልጆች እንግዲህ በዛ በክረምት ጊዜያቸው ላይ የተለያየ ተጨማሪ ትምህርት እንዲማሩ ቱቶሪያል ክላሶች የክረምት ትምህርት አሁን አሁን እንዲያም ትምህርት ቤቶቹም ጭምር አስገዳጅም ጭምር ናቸው በተለይ ለማትሪክ ለሚኒስትሪ የሚዘጋጁበት ጊዜ ላይ ያንን እንዲማሩም ጭምር ይገድዳል እንደገና ከመደበኛ ትምህርት ውጭ ያሉ እንቅስቃሴዎች እነዚህ ኤክስትራ አክቲቪቲስ ምንላቸው ከተማ ላይ እንደ ልብ የተለመዱ ናቸው ሰመር ካምፖች የተለመዱ ናቸው በቤተክርስቲያን ደረጃ ደግሞ የክረምት ባይብል ስኩል ቪቢስች አሉ የክርስቲያን ሰመር ካምፖችም ሁሉ ጭምራሉ። ማህበራዊ ህይወታቸውን ብዙ መስተጋበር የሚፈጥሩበት ጊዜ ነው ግን እነዚህ አክቲቪቲዎች ናቸው ወይም ደግሞ ልጆቹን ኤንጌጅድ እንዲሆኑ ወይም ልጆቹ ዝም ብሎ አይድል ታይም እንዳይኖራቸው ይህ ምንድን ነው የባከነ ሰዓት እንዳይኖራቸው መጥመጃ ናቸው ብዬ ነው የማስበው ዛሬ እንግዲህ ከአንቺ ጋር በተለየ መልኩ እንድናወራበት አንቺም ውስጥ በጣም ኢንፈሲስ መሰጠት አለበት ወላጅም ልጆችም ሊገነዘቡት ይገባል ብለሽ በጣም እሱ ላይ ብናወራ ብለሽም እንደ ሀሳብ ያነሳ ነው ይሄ ክረምት ጊዜ ከዚህ ባለፈ ሌላ ብዙ ያዘው በውስጡ ሰፊ ነገር አለው ልባዊ የሆኑ ነገሮች አሉት ከአክቲቪቲ ባሻገር ብለሽ ያልሻቸውን ነገሮች ናቸው እስ እነሱ ምንድን ናቸው ዘርዘር እያደረግን እንሄድባቸዋለን አመሰግናለሁ መቅዲ ብዙ ነገሮች ነው ያነሳሹ እንዳልሹ የገጠሩ በጣም የተለየ ነው ብዙ ስራ ላይ የሚሳተፉበት ብዙ ቤተሰብን የሚያግዙበት ነው ከተማ ላይ ስንመጣ ግን ያው ያልሻቸው ነገሮች አሉ ግን ዛሬ እንዳው በአጠቃላይ ምን ማድረግ እንችላለን እንደ የቱን ብናደረግላቸው የተሻለ ነው የሚለውን ብንነጋገር እኔ ደስ ይለኛል እንደ መጀመሪያ ክረምት አሁን ቤት ውስጥ ሲሆኑ ልጆቻችን የት ነው የሚውሉት ምን አይነት ቤት ውስጥ ነው የሚውሉት ከማጋ ነው የሚውሉት ለነሱ በጣም ደህንነታቸው የተጠበቀ ቦታ ነው ወይ የሚውሉት ምክንያቱም አብዛኞቹ ወላጆች ከተማም ላይ ይሁን አሁን እነዚህ ትንሽ ከተሞች ይሁን አሁን ትልቅ ከተሞችም ይሁን ወላጅ ብዙውን ጊዜ ስራ ላይ ነው የሚያሳልፈው እንደው ቤትም ውስጥ ሆነን አይናችን ከነሱ ከራቀ ብዙ ነገር ውስጥ ሊወድቁብን ይችላሉ እና ከማጋ ነው ምንተዋቸው ልጆቻችን ማን አብሯቸው የሚውለው ከማጋ ነው የሚጫወቱት የት ጋ ነው የሚጫወቱት አሁን እንዳልሽው ትምህርት ቤት ሲዘጋ ቤት ሲውሉ ብዙ ነገር አለ የአብዛኛው ኑሯችን ማይመች ነው በተለይ ወደ ገጠሩ አካባቢ ኑሯችን የማይመች ነው እዛው እሳት የሚለኮስበት አደለ እዛው ብዙ ነገር የሚሆንበት ከጤናቸው አንጻር ይመቻል ወይ ከደህንነታቸው አንጻር ይመቻል ወይ ለእድገታቸው አመቺ ነው ወይ የማረግላቸው ነገር የሚሆነው ነገር ብለን እሱን ማየት ብንችል እሱ በጣም የመጀመሪያው ይመስለኛል ሌላው ደግሞ በትክክል አሁን አንዳንዴያን የአንቶርት ቤት ጥሩ ሆኗል መንግስትም እንግዲህ እግዚአብሔር ይስጠው በዚህ ግን የምገባ ተጀምረዋል እንዳው በጣም የግል ትምህርት ቤት ምናምን ባንልክም ልጆቻችን ልጆቻችን ይበላሉ ትምህርት ቤት ሲውሉ እኛም ያለንን ነገር ቋጥረን እንልካለን ክረምት ግን ሲሆን ይረሳል ብዙ ጊዜ ምግባቸው ይዘለላል አደለ እንዳው ለእነሱ የምናደርገው ነገር ሁሉ ይቀንስ ናቸው ንጽህናቸው አይጠበቅም ትምህርት ቤት ሲሄዱ ጥፍራቸው ይታያል ጸጉራቸው ይታያል ሁሉ ነገራቸው ስለሚታይ በተቻለ አቅም ንጹ ለማድረግ እንሞክራለን ቤት ሲውሉ ግን እሱ ሁሉ ነገር ትንሽ እየቀነሰ ይመጣል እኛም ስለሚሆንልን ማለት ነው ግን እሱም ማመጣጠን ልጆቼ መብላት ያለባቸውን እየበሉ ነው ወይ በሰአቱ እየበሉ ነው የተሻለ ነገር እያገኙ ነው ወይ ተጠብቋል ወይ በጣም እኮ አሁን ሲያምብን ሆስፒታል የምንወስደው ግን የሚያምብን በትንሽ ነገሮች ሊሆን ይችላል ንጽህናቸውን ባለመጠበቅ ሊሆን ይችላል እንዳልኩሽ ለጭ ስለምናምን በማጋለጥም ሊሆን ይችላል ስለዚህ እነሱን ነገሮች ማየት የመጀመሪያው ነገር ደህንነት ነው ደህንነታቸው ተጠብቋል ወይ የሚለውን ነገር ማየት ብንችል ጥሩ እየተመገቡ ነው ወይ ጥሩ ሁኔታ ውስጥ ናቸው ወይ ለእነሱ በጣም ደስ የሚል ቅድም እንዳልሽው ያ ደስታ የሚቀጥልበት ቤት ውስጥ ነው ወይ ያሉት ምንም ትሁን አንድ ክፍል ቤትም ትሁን ሶስት እንትን እጅ ፕላስትሪ ምናምኖም ውስጥ ይሁኑ ልጄ ግን ተመችቶታለ የሚለውን ነገር እሱን ማየት ያለብን ይመስለኛል ከዛ ውጭ ግን በደንብ የምናተኩርበት ደስ የሚለኝ ክረምት ደንበኛ ቅሩኝታችንን የአታችመንት የምንለውን ነገር የምናጠነክርበት ነው ከልጆቻችን ጋራ በጣም መተሳሰር አለብን እኛ ወላጆች አይደል የመጀመሪያ ዋላደራ እኛ ነን እውነት ነው አስተማሪ በጣም ያሳድግልናል ልጆቻችንን በብዙ መንገድ ግን እኛ የልጆቻችን ተጠሪ የመጀመሪያዎቹ እና ከልጄ ጋር ቁርኝቴ እንዴት ነው እሱን ነገር በደንብ መፍጠር ችያለው ወይ ደግሞ አመቱ ላይ ለምሳሌ ስራ በጣም በስቶብን ወይ ሌሎች ነገሮች ተፈጥረው በመካከላችን ክፍተት ተፈጥሮ ከሆነ ሌላው ደግሞ ልጆቻችን ሲያድጉ ለምሳሌ በእድገት ደረጃቸው ድሮ ይለጠፉብን የነበሩ ልጆች አስራ ቤት ሲገቡ ከኛ መሸሽ ይፈልጋሉ ወደ ጓደኛ ያደላሉ የብቻ ጊዜ ይመርጣሉ እና ያን ጊዜ ከልጆቼ ጋር የነበረኝ አታችመንቴ ወይ ቁርኝቴ እየላላ መቷል ወይ ከልጄ ጋር መግባባት እያቃተኝ ነው ወይ የሚለውን አይተን እሱ ላይ በደብ መስራት ምንችልበት እድል ነው እንዳልሹ አጋጣሚ ነው ክረምት በቃ ሁለት ወርናት ታልፋለች በዛ ጊዜ ግን የምንሰራው ነገር አመቱን ሙሉ የሚረዳ ነው። ሊሆን ይችላል ለነሱ ደግሞ ለህይወት ዘመናቸው የሚረዳም ነገር ሊሆን ይችላል ስለዚህ እሱን በደንብ ማየት ብንችል እሱን ለማየት ምንድን ነው የሚረዳ ብለን ስናስብ የመጀመሪያው ልጄን አውቀዋለሁ ወይ ልጄን አቃት ወይ ማናት ል ማለት ይሄ ከባህሪ አንፃር ብቻ አይደለም ማንነቷ ማን ነው እግዚአብሔር ሲፈጥረን ሁላችንንም ልዩ አድርጎ ነው አደለ ሁላችንም አንድ አይነት አደለንም ልጆቻችን አንድ አይነት አደሉ የተለያዩ ናቸው አምስት ልጅ ይኖረን ሁለት ልጅ ይኖረን አንድ ልጅ ትኑረን በጣም የተለያዩ ውድ ናቸው እኔ ያንን ቃል በጣም የምንወደውን ቃል ሳስብ ሁልጊዜ ይከብደኛልም እግዚአብሔርም እንዲረዳን መጸለ ያለብን አይደል ልጆቻችን ስጦታ ናቸው ስጦታ ግን መቅዲ በጣም አሪፍ አርጋልኛለች ብዬ ምሸልምሽ አይደለም የተጻፈበት ቃሉ የማይገባንን የተሰጠን እኛ ልንሰራቸው አንችልም እሱ ነው ይሰጠን ሲሰጠን ደግሞ ባላደር አድርጎ ነው ሲሰጠን ደግሞ እኛ ጋራ እኛን አምኖን ነው እና እሱን በደንብ ማወቅ አለብን እና ል ማን ነው ልጄ ማናት ምንድነው የሚያስደስተው ምንድነው የሚያስደስታት ምንድነው የሚያናድዳት ምን ሳረግላት ነው የምትቀርበኝ ምን ሳረግለት ነው የሚሸሸኝ እያንዳንዳቸውም ማለት ነው ለይተን የምናይበት ቢሆን በጣም ጥሩ ይመስለኛል ልጆች የራሳቸው የፍቅር ቋንቋ አላቸው እናውቃለን ያንን የፍቅር ቋንቋቸውን መለየት መዳሰስ ነው የሚወዱት አብሮ ስራ መስራት ነው የሚወዱት ጊዜ ማሳለፍ ነው የሚወዱት ምንድን ነው የሚወዱት ቃላት ነው የሚወዱት ለነሱ አንዳንድ ልጅ አሁን ቃል ይሰብረዋለም ያድነዋለም አንዳንድ ልጅ ጋር እንደዛ ላይ ሆን ይችላል እና ምንድን ነው ልጅ የሚወደው የሚለውን ነገር በደንብ ብናጠና አብረን መሆን እንችላለን ወይ አብረ መሆን ማለት በጣም ይከብዳል አይደል ከልጅ ጋ መሆን ከልጅ ማውራት እንደ ልጅ ማውራት ይጠይቃል ከልጅ ጋ መጫወት ራሳችንን ካላስለመድን በጣም ከባድ ነው እኔ አሁን ፐርሰናሊ ሳድግ ብቻይን የመጨረሻ ልጅ ነኝ ትትልቅ ናቸው ሲብሊንጎችሽ ወንድሞ ስለዚህ የመጨረሻ ልጅ ነኝ ዝም ያልኩ ነኝ ሀረር ውስጥ ነው እንግዲህ ያደግኩትኝ አረር ውስጥ ዝም ያልኩ ልጅ ነኝ ማለት ነው ስለዚህ ለእኔ የልጅ አሰልጣኝም ብሆን ስለ ልጅ በጣም ትልቅልቅ ቢኖረኝም ከልጅ ጋር ግን እንደ ልጅ ሆኖ መጫወት የግድ ራሴን ያስለመድኩት ነገር ነው እንጂ ዝም ብሎ ቀላል አልነበርም ለባለቤቴ ደግሞ ለእሱ በጣም ቀላል ነበር የመጀመሪያ ልጅ ነው እህቶቹን ወንድሙ ሲያጫውት ስላደገ ለእሱ በጣም ቀላል ነው ግን እንደ ልጅ መሆን ይጠይቃል ወላጅም ብንሆን ይቸግረናል አዎ በጣም ይቸግረን እንደ ልጅ ማውራት ልጆች በጨዋታ ይናገራሉ በተረት ያደምጣሉ ይባላል አደለ ስለዚህ እያንዳንዱን ነገር አብረናቸው በዛ እያወራ ናቸው በተረት እንዲሰሙ የምንፈልገውን በተረት እያወራ ናቸው የሚናገሩትን ነገር ጨዋታቸውን እያየን ምን እያሉነው ነው ልጆቻችን የሚለውን ነገር እያየን ከልጅ ጋር አብሮ መሆን መቻል መጫዋት ወይ ማውራት ይችላል ልጅ ማድመጥ ይችላለ ወይ አሰልች ጥያቄያቸው መመለስ ይችላለሁ ወይ መመለስ ይችላለሁ ወይ እንደፈለጉ ሲያደረጉኝ መሆን ይችላለሁ ወይ ያው ሶፋ በጣም በጣም የምንስቅበት ነገር አለ ቤት ውስጥ አንተ የእኔ ሶፋ ነ ይባላል አንተ የእኔ ሶፋ ቃሱ እሱ ካለ እሱ ላይ ነው መሆን የሚፈልጉ እንደዚህ ግን እንችላለን ወይ ሁሌ እንችላለን ወይ ነው እና መቻል አለብን በተለይ ክረምትን ደግሞ በቃ ያሰፊ ጊዜ እነሱ እኮ ደስ የሚላቸው ቤት ስለሚገቡ ነው ቤት ሲገቡ ነው መጫወቻቸው ስላለ አይደለም እኛ ስላለን ነው በጣም ነው የሚወዱት ወላጅን ልጆች መገኘታችንን እና መገኘት በቃ ትልቅ ልናሰምርበት ይገባል ያንን ቁርኝት ለመፍጠር መገኘት በስሜት መገኘት በአካል መገኘት በሀሳብ መገኘት ከነሱ ጋር አብረን እንጌጅ እያደረገን በሚዳስሱ እጆች መገኘት በጥሩ ንግግር መገኘት ደግሞ በጣም በቻይነት በይቅርባይነት መገኘት ጥፋታቸውን ሁሌ ተቆጭ ባለማለ እንግዲህ ያው መቅድም መቼ የሚያዩኝም ሰዎች እንትን በጣም ፐርፌክቶኛ አይደለም ጉጉቴንም ነው ማውረው ብንችል ግን ራሳችንንም ብናስለምድ እንደሱ እሱ ይፈጥርናል ሌላ በጣም ግን የሚረብሽብን ነገር ቅሩኝታችንን የሚረብሽብን ነገር ጥሩ ምሳሌ እንዳልሆን ያደረገኝ ምንድን ነው ለልጅ የሚለውን ማየት አለብን ያደግንበትን ነገር በጣም ማየት አለብን የልጅነት ትራውማዎች አሉብን እኛ ልጅ ሆነን በተለያየ ጥቃት ውስጥ በተለያየ ጉዳት ውስጥ አድገን ከሆነ እሱም የሚመጣው ልጅ ስንወልድ ነው እነዚህ እሱም በጣም ማወቅ አለብን እሱ ይረብሸናል ወይ ከልጆቻችን ጋር ተመተን ካደግን እንመታለን ይሄ በቃ ምንም ግልጽ ነው ቁጣ ከለመድን ጩኸት ከለመድን እንጩሃለን እሱን ቆም ብለን ራሳችን ላይ መስራት አለብን አሁን ላይ የሚገጥመን የኑሮ ውጣ አለ አለወይ የገንዘብ ችግር አለወይ የደረሰብን ድንገተኛ አደጋ አለ ወይ የቤተሰብ መለየት ሞትም ሊሆን ይችላል አለ ወይ መሰደድ አሁን ግጭቶች አሉ በየቦታው እሱ ሁሉ አለ ወይ ፍርሃት አለ ወይ እነሱ ነገሮች ባህሪያችንን በጣም ይረብሹታል እሱን ደግሞ ልጆች ያሉና አታችመንቱም በዛ ይናገል በዛ እኛ ስሜት ውስጥ ሆነን ስለዛ ነገር እያዘንን እያሰብን ከሆነ መታው ከኛ ጋር ሲፈልጉ ቤተሰብ ውስጥ ያለን ሰላም ከወትዳር አጋሮቻችን ጋር ከሌሎቹ ዘመዶች ጋር ከጎረቤት ጋር ያለን ነገር እሱ ሁሉ ይረብሽብናል እና ምንድን ነው እየረበሸብኝ ያለው ለልጅ የጥሩ ምሳሌ እንዳልሆን የሚለውንም ነገር አብረን በዚሁ ብናየው በጣም ጥሩ ይመስለኛል እነዚህን ነገሮች ራሳችን ላይ ከሰራም በኋላ ለልጆቻችን በቃ መገኘት አብሮ መጫወት መሳቅ ከነሱ ጋር መሆን አብሮ መስራት አብሮ መብላት በቃ ቤት ውስጥ የምናደርጋቸው ነገሮች አሉ አደለ ስራ እንዲያግዙን ማድረግ የግድ ሞፈር ተሸክሞ መሄድ የለባቸውም እንደገጠሩ ግን ጊችን ገብተው መስራት ይፈልጋሉ ትትንጦቹ ቃማጠብ ማጠብ ይፈልጋሉ አብሮ ልብስ ማስተካከል ይፈልጋሉ እሱ እሱን አብሮ ማድረግ እና አብሮ ስራ መስራት አብሮ መጫወት አብሮ መጽሐፍ ቅዱስ ማጥናት አብሮ ይ አብረን የምናሳልፈውን ነገር ማስፋት ማብዛት ሰበብ እየፈለጉ ማብዛት እሱንፈለጉ ግንኙነታችንን በደንብ እሱ ላይ በደብ ብናተኩር አንዱ ሱ ነው በጣም ጥሩ ውድ ቴሌቪዥን የቤተሰብ ፕሮግራም ተከታታዮቻችን ተስፋ እናደርጋለን ጥሩ ጊዜዎችን እያሳለፍ እንዳለን እንግዲህ ረጅሙ የክረምት ወቅት ሰፊ ነው ካላሰብንበት ወይም ደግሞ ፕላን ካላደረግንበት ጊዜው ከማለፉም ውጭ መስራት ያለብንንም ነገር እንዳንሰራ ወይም ደግሞ ልጆች በማየሆን አቅጣጫም እንዲሄዱብን ያደርጋል ግን ከሰራንበት አይደለም ክረምቱን ለበጋውም ወይም ደግሞ ለህይወት ዘመናቸው ስንቅ የሚሆን ነገር የሚሰንቁበትን ነገር ጥሩ ትምህርት እያገኘን እንዳለ ተስፋ አደርጋለሁ በድጋሚ እህቴ ልምለም በጣም አመሰግናለሁ ከልምደሽ ከትምህርትሽ ከስራሽ እንደገናም ደግሞ ከራስሽ የቤተሰብ ህይወት ለህይወት ቴሌቪዥን ተመልካቾቻችን በዚህ መልኩ እያካፈልሽን ስላለ እንግዲህ ሌላው እዚህ ጋር የምናነሳው አታችመንትን በእርግጥ የሁሉም ትልቅ ሽፋን ነው ከልጆቻችን ጋር እዚሁ አታችመንት ውስጥ ይሄ ኳሊቲ ታይም የምንለው ደግሞ አለ አታችመንት ራሱን የቻለ ነገር ነው ምንድን ነው ኳሊቲ ታይም ምክንያቱም ከበጋ እስከ በጋ አስራ ሁለት ከዛ እስከ እድሜያቸው ልጆቻችን ከኛ ጋር ናቸው ሁሉ ጊዜ ከኛ ጋር ነው የሚሆኑት ምንድን ነው በተለየ መልኩ ኳሊቲ ታይም ወይም ደግሞ የተለየ ውድ ጊዜ ማሳለፍ ለምን ይገባናል ብለው ሰዎች ቢጠይቁ ምንድን ነው ልንላቸው ምንችለው እና ከዚህ ምንት ጋር አያይዘን ኳሊቲ ታይምን ምክንያቱም በተለይ አንድ የክርስቲያን የጋብቻና ቤተሰብ አስተማሪ ዶክተር ጌሪ ቻፕማን የአምስቱ የፍቅር ቋንቋዎች ብሎ የሚለው መጽሐፍ አለ በጣም በብዙ አምስቱ የፍቅር ቋንቋዎች በብዙ ሁኔታ ውስጥ ይገለጣሉ ከወጣት ጋር ለባለትዳሮች ዳሮች ይደረጋል እንደገና ለዩዝ ለቴንስ ለብዙ ነገር ይሆናል ከዛ ውስጥ አንዱ የሚጠቅሰው የፍቅር ቋንቋ ውስጥ አብሮ ኳሊቲ ታይም ማሳለፍ ነው ወርዶ ፈፈርሜሽን አለ ቃላት አለ ሌላ ማገልገል አለ እንደገና ደግሞ መንካትም ሁሉ ጭምር የፍቅር ቋንቋ የሆነ አለ ኳሊቲ ታይም ግን ያው በተለይ ታይም ስለሆነ ስለ ጊዜ ስለ ክረምት ረፍት ስለሆነ በተለይ መልኩ እንዴት አድርገን ልንሰራበት እንችላለን ወላጆች እንዴት ልሰሩ ይችላሉ አንቺም እንግዲህ ተሞክሮሽን ከራስሽ ከልጆችሽ ጋር እንዴት ነው ኳሊቲ ታይም ላይ አታችመንቱን በጣም ስለሚረዳ በጣም ይረዳል እሱ እንግዲህ ከምንሰጠው ከቫሊዋችን አንጻር ነው ለልጆቻችን ምን ፋይዳ ያመጣል ነው እሱ እሱን ማሳለፋችን የሚገርምሽ ምንም አይረሱትም እንደሱ አይነቱን ጊዜ በየትኛውም ምድሜ ላይ ያሳለፉት ልጆች አይረሱትም እሱ አንደኛ በቃ ያንን ውድ ጊዜ ለእኔ ሰተውኛል? ደግሞ በጣም ጥሩ አድርገውልኛል ነው ለእነሱ የሚገባቸው እና እሱን ኬት እናመጠዋለን ኬትም ማ ሰርግ ቢኖርብን ድግስ ቢኖርብን የሆነ ነገር ቢኖርብን ምንከፍለውን ዋጋ እናቀዋለን እያንዳንዳችን አይደል እንደዛ አይነቱን አመቱን ፕላን አድርገው በዚህ ክረምት ከልጄ ጋር ይሄ ጊዜ ይኖረኛል ብለው እሱም ደግሞ እንትን ይሆን አደለም ብለን ፎርስ የምናደረገው አደለም ከልጆቹ ጋር ተማክረን ሰርፕራይዝ ከሆነ ሰርፕራይዝ ነው ግን ሰርፕራይዙ ምንድነው የሚወዱት ነው ለምሳሌ ወጣ ማለት የሚወዱ ከሆነ አቅሙ ካለን ይዘናቸው ወጣ ማለት እንችላለን አቅሙ ደግሞ ከሌለን እኛ አሁን በቸርች ልጆቼ ነበሩ አሁን ጎርም ሰዋል ግን ክረምት ሲመጣ ጋራ እንሄዳለን አቅም ከሌለን ማለት ነው ተሰብስበን ጋራ እንሄዳለን ምግብ ሰርተን ምናምን እዛ ምግብ እንበላለን አብረን ፈን እናረጋለን እንጫዋታለን እንስቃለን ስለዚህ ሀይክ ማድረጉ ምናምን ራሱ በደንብ እንትንላቸዋል የት የምንሆን ገጠር አካባቢ ከሆነ ለምን ይዘናቸዋል ውጭ አንወጣ አንዱን ቀን በቃ ቤታችን እኔ ይናፍቀኛል እሱ ማድረግ ብንችል ማለት ነው ወቅት ሲደርስ የዛን ጊዜ ከሰላ አንድደን በምድጃ ዙሪያ ተቀምጠን ተረት እያወራን የእግዚአብሔርን ቃል እየነገር ናቸው ለምን እዛ አናሳልፍም ይቻላል ማለት ነው ማድረግ እንችላለን ስለዚህ ስፔሻል እንደሆነ እንዲያውቁት ማድረግ ነው የደረሱ ልጆቻችንን በተለይ አባቶች ካሉ የደረሱ ሴት ልጆቻችንን ለምን ይዘናቸው ራት አንጋብዛቸው ቃ ዝንጥ እንጥብላ ለባብሳ ይዘናት ሄደን ሆቴል ብንጋብዛት እሷ ውስጥ የሚፈጠረው ነገር እንደ ሴት በጣም ከባድ ነው የሚሆነው አትጓጓም እንደዚ አይነት ግብዣ ቢመጣላት ያለ ሰአቱ አትጓጓም ከአባቷ ጋር ስላሳለፈችው ስለዚህ ይሄ የማይረሳ ነገር የምንጥልበት ነው እኔ በጣም የሚገርመኝ የእኔ ልጆች በጣም ትንንሽ ናቸው ገና ግን ገና ልጅ ሆነው ነው ሶስት አልሞላትም ትልቋ ያኛው በጣም አንድ አመት ከምና አንድ አመት ከምና ምን ነው አንድ አመቱ ነው እንጂ ወተን ነበር በአጋጣሚ ይሄድ ነው አስበንበትም አይደለም ይሄድ ነው ደብረ ዘይት ይሄድ ነው ግን አይረሱትም እሱን ጊዜ ያኔ ደብረ ዘይት ይሄድን ጊዜ ብላ ስታወራ እሱ ያስታውሳ ያስታውሳ አላቅም ይላል እሱ ግን አትረሰውም እሱ ያየችውን አትረሳውም እዛ የእሱ ልደት አክብረን ነበር አትረሳውም እና አይረሱትም ስለዚህ እሱን ማድረግ ብንችል እሱ ነው እንግዲህ ስፔሻል ቦንድ ይፈጥራል ግን ትልቁ ነገር እኔ የምረዳው ከዚህ ለእነሱ ያለንን ዋጋ እያሳውቃቸው መወደዳቸውን ያውቃሉ ስፍራ እንደተሰጣቸው ይረዳሉ ትኩረት እንደተደረገላቸው ያውቃሉ በደንብ እና ስፔሻልም ነገር በተለይ በቃ ወንድ ልጆቻችን ከሆኑ ለምን አብቻችን አባትና ወንድ ልጅ እናትና ወንድ ልጅ እናትና ሴት ልጅ አብረናቸው ገበያ ሄደን ገዝተን ምን ብለን ከዛ ቁጭ ብለን ተገባብዘን አውርተን ስለ ራሳችን ነገር ነግረናቸው እኔ ኮ ባንቺ እድሜ እንደዚህ እንዲገጥሞኝ እንደዚህ እንደዚህ ብለናቸው ሱ አሁን በህይወት ዘመን ራሱ አይረሳም እንደሱ አይነቱ ነገር ከእናት የምንሰማው እንደሱ አይነቱ ነገር በፍጹም አይረሳም ስለዚህ እሱ ነው ኳሊቲ ታይም ማለት ቴንትኑ የምናወጣው ነገር ሳይሆን የወጪ በቃ ልዩ ቅንጡ መሆኑ አይደለም ግን አብሮ መሆን የአንዳንዱ እኮ ሰው አሁን የፍቅር ቋንቋው ኳሊቲ ታይም የሆነ ሰው የሚፈልገው አብሮ መሆንን ነው በቃ አብሮ መሆን ከጠዋት እስከ ማታ አብሮ መሆን እሱን ወስኛለሁ አሁን እንደሱ የሆኑ ልጆችን ዛሬ ወስኛለሁ ቀኑ ሙሉ ከአንተ ጋር ነው ምውለው ቢል ወይ ብትልናት ዛሬ ስራ ቀርቼ አስፈቀጃለሁኝ ለብዙ ነገር እናስፈቅዳለን ያው ለልጆች ብቻ እናርገው ጊዜያችንን እያልኩ አለም ግን አንድ ቀን ግን በቃ ዛሬ ሙሉ ቀን ካንተ ጋር ነው ሙሎ ብንላቸው በስማ ቢ እዚ ጋ ለአድማጮችም ይረዳል ይጠቅማል ብ አስባለሁና ብዙ ይህንንም ፕሮግራም ለማዘጋጀት ስናስብ ብዙ የተለያዩ ነገሮችን ለማየት ለማንበብ ሞክር ነበር እና ው እናትና አባት በስራ ነው የሚያሳልፉት ጊዜያቸውም ኑሮ ፋታ አይሰጥም ግን በተቻለ መጠን ኢንቴንሽናሊ ወይም ደግሞ ሆን ተብሎ ታስቦ ኢቭን የአመት ረፍቶችን በተወሰነ ጊዜ ወደዚህ ጊዜ ማሸጋሸግ ምክንያቱም የአመት ረፍታችንን ለመቼ ነው የምንወስደው ትንሽ የማህበራዊ ነገር ሲያጋጠመን አለቃንም ከፈቀደም አልፈቀደም ተጣልተንም ተከራክረንም ቢሆን ደው ከመብታችንም ውጭ ያልፈን እናደርጓለን ሪሊ ከልጆቻችን ጋር ጊዜ ለማሳለፍ የአመት ረፍት ይወሰዳሉ ወይ ለተመልካቾቻችን ለመተው ነው እንደ ሀሳብ ጊዜያችንን ልክ ያንን ስናደርግ እንደከሰረብን ሳይሆን በቃ ለነሱ ስንገኝላቸው ስለሚያመጣው ቀጥሎ በህይወታቸው ላይ ስለሚሰራው ትልቅ ነገርና ስለምናመጣው በጎ ተጽዕኖ እያሰብን ኑሮ ሩጫ ነው ግን የአመትረፍቶቻችንን የስራ ፈቃዶቻችንን ወደዚህ ማምጣት እንግዲህ ያ ማለት ሁለት ወር ከነሱ ጋር መቀመጥ አይደለም በሳምንት ውስጥ ቅድም እንዳልነው ነው አይደል ለሁሉም ጊዜ ያለው ነው አይደል መጽሐፍ ቅዱስም የሚያስተምረን ለሁሉም ከነሱ ጋር የምንሆንበት ጊዜ አለ ከዛም ጊዜ አለ እንደ ምሳሌ ብንል እኔ አሁን በዚህ ሰዓት እኔና ባለቤቴ ልጆቻችን ከኛ ጋር አይደሉም አንዷ ትምህርት ላይ ናት ያለችው በውጭ ሀገር ሁለተኛም ያው ውጭናት አግብታለች የራሷ ኑሮ ጀምራለች አሁን እንግዲህ ወላጆች ይሄም ጊዜ ይመጣል እንግዲህ ለምለም ይሄ ጊዜ ይመጣል ለዚህ ለአንቺና ለባለቤትሽ ይሄንን ስታስቢ ምን እንዴት አድርጌ ጊዜ ላሳልፍ እኔ ይሄን ሀሳብ በጣም አድርጌ ስለምረዳውና ጥቅሙን ስለቀመስኩት ኢቨን እንኳን ልጆቻችን በዩኒቨርሲቲ ውጭ ሀገር ሲማሩ ለክረምት ረፍት በሚመጡበት ጊዜ ብዙ ጊዜ ስራዬንና ከነሱ ጋር የማሳልፈውን ጊዜ ለማመጣጠን ብዙ ጊዜ ከነሱ ጋር አደርጓሉ ስራዎቼን ከቤት ወይ የምሰራበትን ሁኔታ እያደረግ አንዳንድ ጊዜ ማታ ማታም እያደረግኩኝ ከነሱ ጋር መሆንን በዚህ እድሜያቸው ማለት ነው ምክንያቱም ቀጥሎ ከዩኒቨርሲቲ ለእረፍት ደግሞ የማይመጡበት ጊዜ እንደ ምሳሌ እንግዲህ አሁን ባለፈው ግንቦት ላይ ነው የመጀመሪያ ልጃችን አግብታ ወደ ራሷ ኑሮ ቀጥላ እንግዲህ ብትመጣ በየክረምት የምትመጣውን አይነት አመጣጥ አደለም የምትመጣው ከዚህ በኋላ የራሷ ቤት አላት ወላጆች እስከዚህ ድረስ አርቀን ልናስብ ይገባናል እነዚህ በጣም ዛሬ ላይ እንደዋዛ ዋዛ የምናያቸው ጊዜዎቻችን ነገ አናገኛቸው ስለዚህ ልክ መጽሐፍ ቅዱስ እንደሚል ለሁሉም ጊዜ አለው ከእነሱ ጋር ለመሆን ከዛም ከነሱ አደለ ለማቀፍም ጊዜ ያለው የታቀፈውን ለመለየትም ጊዜ ያለው እንደሚል እቺ ጊዜያችንን በዚህ መልኩ መጠቀም እኔ ትልቅ ነገር ነው ብዬ አስባለሁ እና ልጆቻችሁን ስታስቡ ልክ ዛሬ ላይ አምስት ዓመት ስድስት ዓመት ሰባ ስምንት የሆነችውን ሳይሆን አስራ ስምንት አስራ ስትሆን ፈልጋችሁ የማታገኟትን ልጅ ስታስቢ ዛሬ ላይ በተለይ ውድ ጊዜን ከማሳለፍ አንጻር ማሰብ ይቻላል እና እውነት ነው የኖሮ ሩጭ አለ ግን ረፍቶቻችን የስራ ፈቃዶቻችንን እንዴት እናስተናግድ እንግዲህ ለአድማጮችም የምንተው ሀሳብ ይሆናል እግዚአብሔርም ይረዳናል ለሌሎች የምንባክናቸውን ሰዓቶቻችንን ሰብሰብ ባድርገን ከነሱ ጋር ጊዜ ስናሳልፍ ብዙ ነገር እንግዲህ በጊዜ ማሳለፍ ውስጥ ሌሎች ደግሞ ብዙ የምንላቸው የሚማሩበት ለህይወታቸው ስንቅ የሚሆን ደግሞ ፕራክቲካል ነገር ወይም ተግባራዊ ነገር ህይወታቸው ላይ እየጣልን እንመጣለን ውድ የህይወት ቴሌቪዥን ተመልካቾቻችን የዛሬው ፕሮግራማችን በዚህ ላይ ይቋጫል ሆኖም ግን ከዚህ ጋር ተከታታይነት ያላቸውን ተጨማሪ ሀሳቦችን ደግሞ በቀጣይ ክፍል የምናስተላልፍ ይሆናል እጅግ እጅጋርገ እናመሰግናለን እግዚአብሔር ይባርካችሁ